ናችሁ? ሰላም ናችሁ ወይ? እንኳን በሰላም ወደ ኩዊንዛይ ቻናል መጣችሁ። ማታውቁኝ ካላችሁ ጽዮን ነኝ። እንዴት ነበረ ጊዜያችሁ? ጥሩ እንደሚሆን ተስፋ አደርጋለሁ። እኔም እግዚአብሔር ይመስገን ሁሉ ነገር መልካም ነው። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እሱ ምንድነው? ለተበጣጠሰና ለተጎዳ ለሚነቃቀል ፀጉር የሚሆን የማስክ አዘገጃጀት አይነት ነው ይዤላችሁ የመጣሁት። እሱንም በቤታችን ልናገኝ የምንችላቸውን አይነት የፍሩት አይነቶችና ሌሎችም ተጨማሪ አይነቶችን አክዬበት ቤት ውስጥ ልናገኛቸው የምንችላቸው በቅርብ በአካባቢያችን ልናገኝ የምንችላቸው አይነት ፍሩቶች ወይም ደግሞ ሌሎችም ነገሮች ናቸው። እሱን እንዴት አድርጌ እንደማዘጋጅ አብረን የምናየው ይሆናል። ከዛ በፊት ለዚህ ቻናል አዲስ የገባችሁ ለኩዊንዛይ ቤተሰብ ለሆናችሁ በሙሉ እንኳን ሰላም መጣችሁ እላለሁ። በተጨማሪም ይሄንን ቪዲዮ አዲስ ለምትመለከቱ በሙሉ ሰብስክራይብ አድርጋችሁ የኩዊንዛይ ቤተሰብ ወይም ደግሞ ፋሚሊ ሁኑ እላለሁ። አሁን ቀጥታ ምን እናደርጋለን? ወደ አዘገጃጀቱ ነው የምንሄደው። እንዴት እንዳዘጋጀሁት ይሄንን ማስክ ማለት ነው። ቀጥታ ወደዛ እንሄዳለን። እንግዲህ ይሄንን የፀጉር ማስክ ለማዘጋጀት የሚያስፈልጉኝን ነገሮች በቅድሚያ ያሳያችኋለሁ። በመጀመሪያ ደረጃ መካከለኛ የበሰለ ፓፓዬ ነው የሚያስፈልገኝ ማለት ነው። በሁለተኛ ደረጃ ደግሞ ግሪክ ዮገርት ወይም ደግሞ ምንም አይነት ፍሌቨር የሌለው ማንኛውንም አይነት ዮገርት መጠቀም ትችላላችሁ ማለት ነው እናንተ። በሶስተኛ ደረጃ ኮኮናት ኦይል ኦርጋኒክ የሆነ ኮኮናት ኦይል ወይም ደግሞ ቨርጂን ኮኮናት ኦይል ነው ይሄ እንጠቀመው ማለት ነው። በአራተኛ ደረጃ ካስተር ኦይል ካገኛችሁ ብታስገቡበት ጥሩ ነው። ከሌላችሁም ደግሞ ችግር የለውም ባይገባበትም፣ እኔ ስላለኝ ያስገባለሁ ማለት ነው። ባታስገቡም ችግር የለውም ማለት ነው። በመቀጠል እንዴት እንደማዘጋጅ አሳያችኋለሁ። ፓፓያውን አጥቤዋለሁ ሙልጭ አድርጌ ማለት ነው። እቆርጠውና ግማሹ ፓፓያ ነው የሚያስፈልገኝ፣ ሙሉ ሳይሆን ግማሹን ነው የምጠቀመው ላሁን። ምን አደርጋለሁ? ፍሬውን ከውስጡ አወጣና ጥለዋለሁ። በመቀጠል ብሌንደር ውስጥ ወይም ደግሞ የጁስ መፍጫ ውስጥ ገብቶ ለመፈጨት እንዲመቸኝ እንደዚህ እንደምታዩት ስንጥርጥር አደርገውና ከቆዳው ለይቼ መፍጫ ውስጥ አስገባዋለሁ። የጁስ መፍጫ ውስጥ ማለት ነው። እንግዲህ ግማሹን በአጠቃላይ እንደዚህ ብሌንደር ውስጥ ከጨመርኩት በኋላ እፈጨዋለሁ ማለት ነው። ላም እስከሚል ድረስ በደንብ ድቅቅ እስከሚል ድረስ እፈጨዋለሁ። ይሄው እንደምታዩት በደንብ ተፈጭቷል፣ ላም ብሎ ተፈጭቷል። ከዛ በመቀጠል ምን አደርጋለሁ? 1/2 ኩባያ ዮገርት እጨምርበታለሁ ማለት ነው። ግሪክ ዮገርቱን ወይም ደግሞ ፍሌቨር የሌለው ዮገርት እሱን እጨምርበታለሁ። ከዛ በመቀጠል እፈጨዋለሁ። ይሄንን ማደርገው ለፊቴ ለምቀባው ለመቀነስ ስለፈለኩ ነው። ቅባቶቹን ከመጨመሬ በፊት ለፊቴ ለመቀነስ ስለፈለኩኝ ዮገርቱንና ፓፓያውን በደንብ ካዋሃድኩት በኋላ እንደዚህ ለፊቴ በትንሽ እቃ ቀንስና በመቀጠል ኮኮናት ኦይሉን 1/2 ኩባያ እጨምራለሁ ማለት ነው። ኮኮናት ኦይሉ ኖርማሊ የኔ የቀለጠ ነው። እናንተ ማቅለጥ ከፈለጋችሁ ሞቅ ባለ ውሃ ላይ አስቀምጣችሁ ማቅለጥ ትችላላችሁ ማለት ነው። አሁን ግማሽ ኩባያ ወይም ደግሞ 1/2 ኩባያ ኮኮናት ኦይል እጨምራለሁ። በመቀጠል ካስተር ኦይል ደግሞ ምን አደርጋለሁ? 5 ጠብታ ወይም ደግሞ 5 ድራፕስ አደርግበታለሁ። እንደዚህ ካደረኩኝ በኋላ መልሼ በደንብ እንዲዋሃድልኝ እፈጫቸዋለሁ ሁሉንም አንድ ላይ ማለት ነው። አሁን እንደምታዩት በደንብ ሁሉም ተዋህዷል፣ ላም ብሎ ተፈጭቷል። አሁን ምን አደርጋለሁ? ወደ መቀባበት እቃ እገለብጠዋለሁ ማለት ነው። እንደዚህ አድርጌ እንደምታዩት እገለብጠዋለሁ። አሁን ቆንጆ ክሬሚ የሆነ መልክ ነው የያዘው። እዩት፣ የሆነ ወፍራምም አይደለም ቀጭንም አይደለም፣ ቆንጆ ክሬም የሚመስል ነው የሆነው።
እንደዚህ ነው የሚሆነው ማለት ነው ሁሉም አንድ ላይ ሲዋሃድ። አሁን ለመቀባት ዝግጁ ነው። ቀጥታ አሁን ፀጉሬን አበጥሬ መቀባት እጀምራለሁ ማለት ነው። ምን አደርጋለሁ በመጀመሪያ እንዳያያዝብኝ ከመቀባቴ በፊት እንደዚህ ሰፋ ባለ ማበጠሪያ በደንብ እንደዚህ አበጥራውና ለመቀባት እንዲያመቸኝ ሁለት ቦታ እከፍልና መቀባት እጀምራለሁ ማለት ነው። አሁን እንደዚህ ያደርግና መጀመሪያ ቆዳዬን በደንብ የምፈልገው ቆዳዬ ስለሆነ ቆዳዬን በደንብ አድርጌ እቀባዋለሁ ማለት ነው። በእጃችሁ መቀባት ትችላላችሁ፣ በብሩሽም እንደፈለጋችሁ ማለት ነው። እንደዚህ አድርጌ ቆዳዬን በደንብ እንግዲህ እኔ ማንኛውንም ነገር ስጠቀም ለፀጉሬ ይጠቅማል ያልኳቸውን ነገሮች ማለት ነው ስጠቀም በመጀመሪያ ማትኩረት ማደርገው ለቆዳዬ ነው። ምክንያቱም ቆዳዬ ጥሩና ጤነኛ ከፎሮፎር የጸዳ ከማንኛውም እንደ ባክቴሪያም ሆነ ፋንጋል ከዛ ሁሉ የጸዳ ሲሆን ቆንጆ ፀጉር እንዲኖረኝ ይረዳኛል። ስለዛም መጀመሪያ ምንም ነገር ስቀባ ቆዳዬን ነው በደንብ ማተኩረው ቆዳዬ ጤናማ እንዲሆንና ቆዳዬ ንጹህ እንዲሆን። ያ ከሆነ ደግሞ ፀጉሬ በጣም ያማረና ቆንጆ ጤናማ ፀጉር እንዲኖረኝ ይረዳኛል ማለት ነው። ስለዛ አሁን ምን አደርጋለሁ ሁሉንም ከቆዳዬ ጀምሮ ነው የምቀባው ማለት ነው። በመቀጠል ትንሽ ስለ ፓፓዬ እማቃው ልንገራችሁ። ፓፓዬ በጣም ቆንጆና ጥሩ ከሚባሉ ለቆዳም ሆነ ለፀጉር ከሚባሉት ፍሩቶች አንዱ ነው። ፓፓዬ በውስጡ ቫይታሚን ኤ፣ ቢ እና ሲ የያዘ ሲሆን ለፀጉራችንም ሆነ ለቆዳችን በጣም ጠቃሚ ከሚባሉት ፍሩቶች አንዱ ነው ማለት ነው። ፀጉራችን እንዲፋፋና ጤናማ እንዲሆን ይረዳናል። በተጨማሪም ደግሞ እንደ አንቲባክቴሪያ፣ እንደ ፈንጋል፣ እንደ ፎሮፎር ያሉ ነገሮችን ያስወግድልናል ማለት ነው። በተጨማሪም ደግሞ እንደዚሁ ብጉር ፊታችሁ ላይ እንደ አክኒ ነገር ካለባችሁ ብጉር ካለባችሁ እሱንም ለማስወገድ ይረዳናል ማለት ነው። ፓፓዬ በጣም ቆንጆ የሆነ ፍሩት ነው። ለፀጉራችን ብቻም ሳይሆን ለፊታችን ለቆዳችን ብንመገበው ራሱ እኔ በጣም ነው የምወደው ፓፓዬ መብላት። ብንበላው ራሱ በጣም ቆንጆ የሆነ ፍሩት ነው ብዬ እላለሁ። ፓፓዬን እንደ ኮንዲሽነር ማዘጋጀት እንችላለን። ለፀጉር ማለስለሻነትም የሚጠቅም አይነት ነው። የኔ ፀጉር ትንሽ ደረቅ ያለም ስለሆነ ለስለስ ነገር ያደርግልኛል ፓፓዬ ስቀባ። ይሄንን እንግዲህ ሶስተኛ ጊዜ ነው ዛሬ ስቀባ ይሄንን ውህድ እንደዚህ ያደረኩኝ። ትንሽ ለውጥ አይቼበታለሁ። ለስለስ የማድረግና ትንሽ የማፋፋት ባህሪ አለው። ወድጄዋለሁ፣ እኔ ጠቅሞኛል ማለት ነው። እንግዲህ ይሄንን ማስክ ለማዘጋጀት እናንተ ኮኮናት ኦይል ማታገኙ ከሆነ በኦሊቭ ኦይል ወይም ደግሞ በአቮካዶ ኦይል አድርጋችሁ ይሄንን ማስክ መስራት ትችላላችሁ ለፀጉራችሁ ማለት ነው። እንግዲህ በተጨማሪም ጥያቄም ሆነ ወይም አስተያየት ካላችሁ ኢንስታግራም ፔጅ ላይ ፎሎ አድርጉና በዛ በውስጥ መስመር ኢንባክስ አርጉልኝ፣ መልሳለሁ። ከዚህ በፊትም ያደረጋችሁልኝ ኢንባክስ በሙሉ ደርሶኛል። ሁላችሁንም ለመመለስ እየሞከርኩኝ ነው፣ እየመለስኩም ነው ያንዳንዳችሁን። እናንተም አሁን እንዲህ አይነት ጥያቄ ካላችሁ ኢንስታግራም ፔጅ ላይ ሄዳችሁ ኢንባክስ አድርጉኝ ወይም ደግሞ ቴክስት አድርጉልኝ፣ ለመመለስ ዝግጁ ነኝ ማለት ነው። አሁን ሁሉንም ውስጡን ካዳረስኩ በኋላ የተቀረውን ፀጉሬንም በደንብ አድርጌ እንደዚህ እንደምታዩት እቀባዋለሁ ማለት ነው። በደንብ ነው መቀባው ሁላችሁ ራስ እስከሚል ድረስ እንደዚህ በደንብ ከቀባውት በኋላ ትንሽ ማሳጅ አደርገዋለሁ። ማሳጅ በጣም ጠቃሚ ነው ለቆዳችንም ሆነ ለፀጉራችን። የደማችን ዝውውር የተስተካከለ እንዲሆን ይረዳናል። በዛ ላይ የሞተ ሴሎች ካሉ እንዲነቃቃና የፀጉራችን እድገት ያማረ ወይም ደግሞ ቆንጆ እንዲሆን ይረዳናል ማለት ነው። እንግዲህ እንደምታዩት እንደዚህ ሁሉም ቦታ ተዳርሷል። ጫፉንም በደንብ አድርጌ ነው የቀባሁት።
በደንብ ሩሷል ማለት ነው። ከውስጥም ቆዳዬ በደንብ ተቀብቷል። ፀጉሬም ጫፍጫፉ በደንብ ተቀብቷል። ለኔ ግማሽ ፓፓዬ በቂ ነው ማለት ነው። እናንተ የፀጉራችሁን መጠን ብዛትና ማነስ አይታችሁ አስተካክላችሁ ፓፓዬውን ሙሉውን ወይም ደግሞ ግማሹን መጠቀም ትችላላችሁ እንደ ፀጉራችሁ ብዛት ማለት ነው። አሁን እንደዚህ ስብስብ አድርጌ አሲዘውና በሻወር ኬፕ ወይም ደግሞ በላስቲክ ማንኛውንም አይነት ላስቲክ መጠቀም ትችላላችሁ እናንተ እቤታችሁ ወይም ደግሞ አጠገባችሁ የምታገኙትን ላስቲክ መጠቀም ትችላላችሁ። እኔ በሻወር ኬፕ ይሄንን እሸፍነውና ከ20 እስከ 30 ደቂቃ ስቲም እገባለሁ። እናንተ ስቲም ካላችሁ ስቲም ብትገቡ ለ30 ደቂቃ ቆንጆ ነው፣ ይጠቅማል ማለት ነው። ስቲም ከሌላችሁ ደግሞ ፎጣ በጣም ሞቅ ያለ ውሃ ውስጥ ከታችሁ ላስቲኩን ካደረጋችሁ በኋላ ልክ እንደዚህ ላስቲኩን ካደረጋችሁ በኋላ ላስቲኩ ላይ ፎጣውን ጥምጥም አድርጋችሁ ስቲም እንዲያደርግላችሁ ከ20 እስከ 30 ደቂቃ ቆይታችሁ በሻምፖና በኮንዲሽነራችሁ ሙልጭ አድርጋችሁ መታጠብ ትችላላችሁ ማለት ነው። እኔ አሁን በሻምፖና በኮንዲሽነር ታጥቤ ተመልሼ እመጣለሁ። እንግዲህ ተመልሼ መጥቻለሁ። የመጨረሻው ውጤት ይሄንን ይመስላል። በሻምፖና በኮንዲሽነር ከታጠብኩኝ በኋላ ከፍ ባለ ቢጎዲን አቀለልኩትና ካስገባሁኝ እንግዲህ ምንም አይነት ፍላት አይረንም ሆነ ፔስትራ አልተጠቀምኩም፣ እሳት አልነካውም ማለት ነው። በቢጎዲን ብቻ ነው ተጠቅልዬ የወጣሁት። ይሄው እንደምታዩት ቆንጆ ሆኖልኛል ማለት ነው። ይሄ ውህድ ለማፋፋትም ሆነ የተነቃቀለ ፀጉሬን ለመቀነስ በጣም ረድቶኛል። 3 ጊዜ ነው የተጠቀምኩት እንደነገርኳችሁ። አሁንም መጠቀሜን እቀጥላለሁ ማለት ነው። ጥቅም ስላየሁበት እናንተ ሞክሩትና አሳውቁኝ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት ላይክ፣ ኮሜንት፣ ሰብስክራይብ ማድረጋችሁን እንዳትረሱ። ይሄን ቪዲዮ ስላያችሁልኝ ከልብ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ሁኑልኝ።